አስገድዶ ይደፈረው አባት አቶ ታምሩ ይባላል። የ8 አመት ሴት ልጅን አስገድዶ ደፍሯል። ወንጀሉን የፈጸመው ምሽት ላይ አብሮ በተኙበት ወቅት ነው። በጣም ነው የሚያሳዝነው፣ በጣም ነው ልብ የሚነካው። ጉዳዩ የተፈጸመው እዚህ አዲስ አበባ ነው። አረ ጸሎት ያስፈልገናል። በጣም እየተጨቃከነ ነው። አባት ልጅ ላይ ከቀጠማን አለን እንግዲህ። ምናልባት አዲስ አበባ ላይ መሆኑን ጉዳዩን ለየት ያደረገው? አሁን እንዴ እኔ እንጃ አላቅም። እንግዲህ ልጅ እና አባት ያላቸው ግንኙነት በሌላ መልኩ ሊሆን አይችልም። መቼም ከተፈጥሮ ውጭ ነው። የ8 አመት ህጻን ልጅ ናት ማለት የሰውን ልጅ ለማድረግ ይከብዳል። የ8 አመት ልጅ የራስን ልጅ ያለም የሰውን ልጅ በጣም ነው የሚያሳዝነው። መስራት አልፈለኩም ነበር እውነት ለመናገር። የወንዶች ምክንያት ይገርመኛል። ማለት አጉል ልብስ ለብሳ አነሳስታኝ ወይ አነሳስታው ምናምን ይባላል። የ8 አመት ልጅ ህጻን ናት፣ ለዛውም ስጋው ናት። አብረን እንተኛ አላት። ተኙ ተቃቅፈው እንደ አባትና ልጅ። አባትና ልጅ ተቃቅፈው ተኛው። ግን ከዛ በኋላ አስገድዶ ደፍሯታል። ይህንን ወሬ መስራት አልፈለግንም ነበር። ምናልባት የተወሰኑ ሰዎች ሊማሩበት ይችላሉ በሚል ነው። የገዛ ህፃን ልጁን የደፈረው ይህ ግለሰብ አባት ለማለት ይከብዳል። ተሳስተው። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ 7ኛ ምድብ ወንጀል ችሎት በ7 ዓመት ጽኑ እስራት ቀጥቶታል። ግን 7 ዓመት በጣም ትንሽና ትንሽ ነው። አሁን እዚህ እንደዚህ አይነት ነገሮች ላይ ማለት ነው፣ ምናልባት ህጉ የተመለከተው የራሱ ነገር ሊኖረው ይችላል። ግን እኛ እንደ ሰው እንደ ሰብአዊ ነገር ስንመለከተው ይሄ በጣም ማለት ፌር ያልሆኑ ነገሮች ናቸው። ማስተማሪያ እንዲሆን ይሄ እኮ በጣም ከወንጀልም በላይ ነው። እንዴት አባት ልጁ ሊደፍር ይችላል? ተሳስቼ ከሆነ ብዬ ለድጋሚ ለማጣራት ሞከርኩ። 107 ነው የሚለው ይሄ ነገር በጣም ይከብዳል። 7 ዓመት ማለት 7 በጣም ትንሽ ነው። እጅግ በጣም ትንሽ ነው። ፓስታና ሳሙና ሰርቀ ስገባ 8 ዓመት ልትታሰር ትችላል። ልዩነቱ አንዳንዴ እንግዲህ እናንተ ሰፈር ሰንደል ሰልቆ 7 ዓመት የታሰረ የለም? 7 ዓመት አጭ ሰው ነው የተባለው እሱ። በጣም ነው የሚያሳዝነው። ለማንኛውም ግን 7 ዓመት ጽኑ እስራት ተቀጥቷል። በጣም ትንሽ ነው። ወዴት እየሄደ እንደሆነ ትንሽ ከብዳል። አሁን የቅድም ያነሳ ነው ሀሳብ ከዚህ ጋር ተያያዥ ነው። የሴቶች ጉዳይ ምን እየሰራ እንደሆነ አይታወቅም። እነዚህ አይነት ነገሮች ጫና ማድረግ አለበት። ሴቶች ጉዳይ የሚባል አለ አይደል? ሴቶችና ህጻናት ጉዳይ እንደዚህ አይነት ነገር ላይ ጫና ካላደረገ ህጉ በደንብ በትክክል ለምሳሌ 7 ዓመት ማለት ኖርማል ዝም ብሎ አንድ ሰው የሚፈረድበት ነው። የሆነ ነገር አጥፍቶ ሁለት ተደጋጋሚ ከሰረቀ በሶስተኛው 7 ዓመት ሊፈረድበት ይችላል። ስለዚህ እነዚህ ነገሮች ላይ ጠንክረው ለሌላውም መማሪያ ይሆናል። በእርግጥ ይሄ ከአይምሮ በላይ የሚሆን ነው። ማንም ሊያደርገው የሚችለው ነገር አይደለም። አንዳንዴ ሳስበው ወይ ሰውየው ልክ ላይሆን ይችላል፣ ጤነኛ ላይሆን ይችላል። አሁን እኮ በቃ ሴት ልጅ አባቷን አቅፋ አላተኛ ነው ማለት ነው። በጣም እኮ የሚከብድ ጊዜ ነው። በጣም ነው የሚያሳዝን ነው። ለማንኛውም ግን አስገድዶ የደፈረው አባት አቶ ታምሩ ይባላል። የ8 ዓመት ሴት ልጅ ናት፣ ህፃን ልጅ ናት። አስገድዶ ደፍሯታል። 7 ዓመት ታስሯል። በቂ አይደለም እያልን ነው። ወዝወዝ አዲስ ላይ ነው የምትገኙት። እንግዲህ ነገር ናችሁ ማውራት ባንፈልግም ማለት ይከብዳል። እንግዲህ አማት በንለ አሁን በጣም ቸር ዘመን እንዲሆን የምንመኝበት ሰዓት ነው። የምንሰማቸው ነገሮች ሁሉ መልካም አይደሉም፣ በጣም ማለት ነው። እና ዓለም በጣም በፍጥነት እየሄደች ነው። በፍጥነት ማለት ወደ መጥፊያው እየጠጋች እንደሆነ በጣም እየነገሩ ነው ያሉት። ዘመናዊነት ከሆነ ይህን የሚያመጣው ዘመናዊነታችን እስከ ምን ድረስ ነው? ዘመናዊ ማርዬ ነው እንጂ የምን ዘመናዊነት ነው? ዘመናዊነት ከዘመናዊነት ጋር ምንም የሚገናኘው ነገር የለም። ለማንኛውም አባት ልጁን አስገድዶ ደፍሯል። በጣም ነው የሚያሳዝነው። ቋጨ ነው። በቀጥታ ወደ ንቅለ ተከላ ነው የምናልፈው። ቴሌ ከኛ ያተረፈ አይመስልም? ይጠረጠራል። ምክንያቱም ብዙ ወደ ንቅለ ተከላችን እንሂድ። እሺ። ሴተኛ አዳሪዎች እንዲሁም የማጅራት መቼዎች በአዲስ አበባ መስፋፋት የሚል ርዕስ አለው። እንንቀላ የንቅለ ተከላ መነሻ ሀሳባችን እንግዲህ በአዲስ አበባ የሴተኛ አዳሪዎችና የማጅራት መቼዎች መስፋፋት መቆጣጠር ከሚቻለው በላይ እየሆነ መጥቷል። ከአቅም በላይ ሆናል። እነዚህ ችግሮች እንዴት ሊከሰቱ ቻሉ? የዚህ ችግርስ ተጠቂው ማን ነው የሚለውን እስቲ በደንብ ሰፋ አድርገን እንመልከተው። የአዲስ አበባ ካሏት ፖሎች ባልተናነሰ ሁኔታ የሴተኛ አዳሪዎች ቁጥር እየበረከተ መጥቷል። ፖል ማለት ፖል ያንሳል። አዲስ አበባ ላይ ያለው ማታ ላይ ቢቆጠር ማታ ላይ በጣም በጣም በተለይ አሁን ለምሳሌ 22 መስመር ስትሄድ ያልተለመዱ ቦታና አካባቢዎች ላይ በተለይ አሁን እየታየ ነው። ማታ ማታ ላይ ይቆማሉ። እንደገና ደግሞ ከዚህ ጎን ለጎን ሁለት ረስ ስላነሳ እንደዚሁ ማጅራት መቼዎች አሁን ቀደም ብለው እየመጡ ነው። በቀንም መምታት ጀምረዋል። 9:30 10 ሰዓት ጠራራ ፀሐይ ነው ምንስ ማጅራት ከሚቃጠል እኔ ልበደብ ነው። እና እነዚህ አሁን ማጅራት መቼዎቹና የሴተኛ አዳሪዎቹን ልናነሳበት የፈለግነው ሀሳብ ሁለቱም ቢያንስ ከስራ እጦት ምክንያት የሚመጡ ነገሮች ናቸው። ማንም ሰው ወዶ ሌባ መሆን አይፈልግም። ከስራ እጥነት የሚመጣ ነገር ነው። ማንም ሰው ደግሞ ፈልጎ ሴተኛ አዳሪ መሆን
አይፈልግም እንዲሁ አንድ ከየከርቸሌው ከደረሰን መልእክት ማከል አንድ በጣም ታሪክ አሳዛኝ ታሪክ አለ እሱን ለቀጣይ ሳምንት ልናቀርብ እንችላለን ነገር ግን አሁን ከነዛ አንጻር ስንመለከተው እነዚህ ሴተኛ ዳሪዎች ቤተሰብ የሚመሩ አሉ እንደዛ ሆኖ አዎ ቤተሰብ የሚያስተዳድሩ አሉ በተለይ ክፍለ ሀገር ያላቸው ማለት ነው አዎ እስቲ እንደው እነዚህ ችግሮች እንዴት ሊከሰቱ ይችላሉ የሚለውን እንመልከት ለምሳሌ አሁን አገሪቷ ላይ ከመጠን በላይ ህዝብ ሲኖር አሁን ለምሳሌ አዲስ አበባ ላይ ስትመለከቱ አንዳንድ ቦታ ላይ መራመድ እስኪያቅት ድረስ እንዲፊትን እየገለጥክ ነው የምታልፈው እና እነዛ ችግሮች ከምን መጡ ስትል አንደኛ የህዝብ ቁጥሩ ከቀጥ በላይ አዎ ጥቅጥቅ አለ እንጂ ጫካ እኮ እንደሚሆነ ክፍተት ክፍተት አለ ጥቅጥቅ ብላለ አሁን ድንጋይ ብትወረውር መሬት አይነካም ጠጠር ዱባይልማ ጠጠር መጣ የለም የለም እና የዚህ የሰው መብዛት አንደኛ ለስራውም አሁን ምን ልታሰራ ትችላለህ ከመንግስት አቅምን በላይ ይሆናልና እንዲሁም ደግሞ የሚመጡት ፍልሰቶች ለምሳሌ አሁን ከወላይታ ክልል እጅግ በጣም በብዛት ይመጣሉ ከደቡብ ክልል ባጠቃላይ ይመጣሉ አብዛኛውን ስናይ ከምባታ ሀዲያ ወላይታ አዲስ አበባ መነሻቸውን ያደረጉ ነው ወደ ደቡብ አፍሪካ ለመሄድ ነው እነሱ የሚመጡት ግን በእነዚህ ሰዓት ውስጥ የሚመጡበት ሰዓት ላይ ስራ ላይ ኖር ይችላል ሴቶቹ ወደ የሚያርፉበትን ቦታ ላይ ኖር ይችላል አስቸጋሪ ሁኔታ ውስጥ ነው የሚኖሩት አዎ ሴቶቹ ወደ ሌላ ስራ ይገባሉ ወንዶቹም ወደ ሌላ ስራ ይገባሉ ብዙዎቹ እናያቸዋለን አሁን የተለመደውን ለመጥቀስ ሞከረን እንጂ ከተለያዩ ቦታዎች የሚመጡ ሰዎች አዎ ነው እንደዚህ ኖርማል አይሆን እንደውም በጣም እየሰሩ ያሉት ስናይ እነዚህ ናቸው ቀንቀል ላይ በጣም የሚሰሩት ሞተሩን ይዘውታል ኢስትሮን ይዘውታል ረዳትነቱን ይዘውታል እየሰሩ ነው ግን ከዚህ የተረፈው ደግሞ ሌላ አቅጣጫ ሄዳል ምክንያቱም አሁን ለምሳሌ አንተ የአዲስ አበባ ልጅ ኮንክ ቤት ሊኖር ይችላል ቤት ውስጥ ሊኖር ይችላል ባሰራም ሊኖር ይችላል አከራይተም ሊኖር ይችላል እነዚህ ግን ፈልሶ የሚመጡት ግዴታ የሆነ ነገር መስራት አለባቸው አንገታቸውን ደፍተው የሚሰሩት እንዳሉ ሆነው የተወሰኑ ሰዎች ደግሞ ከመሐከላቸው አሉ በተለይ ከተማ ውስጥ አሁን የተለመዱ የመጡ ሰዎች አሉ ይሄ ጎን ለጎን የወንዶቹን ስንመለከት ወደ ሴቶቹና ወደ ህፃናቶቹ ስንመጣ ይበልጥ ተጠቂ የሆኑ የመጡት ደግሞ እነሱ ናቸው ለምሳሌ ሴቶቹን ስንመለከት የሴተኛ ዳሪ ሆኖና ከደረሱኝ ታሪኮች መሐከል ለምሳሌ በኮንዶም ማድረግ የማይፈልግ ሰው ሊያጋጥማት ይችላል ያንን ግዴታ መወጣት ይኖርባታል በብዛት የሰከሩ ሰዎች ጋር ነው ግንኙነት የሚያደርጉት ተከፍሏቸው ነው እንደፈለገ እንደቃን የሚጠቀምባቸው ይሄ ነገር በጣም እየሰፋና እየጎላ መጥቷል የሴተኛ ዳሪና የማጅራት መቹ መስፋፋት አንደኛው ትልቁ ምክንያት የሥራ አጥ ቁጥር መጨመርና የፍልሰቱ ምክንያት ነው እንዲሁም ደግሞ የዚህ ችግር ተጠቂ ማን ነው ስንል ወጣቱ ኢትዮጵያ እንግዲህ 65% ወጣት ነው እየተባለ ነው ወጣቱና እንዲሁም ደግሞ በብዛት ሴቶች ናቸው ወንድ ስራ መስራት የማይችሉ ጠቅላላ ሴቶች አማራጭ አርጎ የሚይዙት የሴተኛ ዳሪነት ነውና ይሄንን ጉዳይ እንግዲህ አዲስ አበባ ከፖሎቿ ሴተኛ ዳሪዎቿ እየበለጡ ስለሆነ መንግስት በዚህ ዙሪያ በጣም ትኩረት ሰጥቶ ሊሰራ ይችላል እንግዲህ አስበው ስደት ላይ የወጣው ደግሞ ከሀገር ወጥቶ ሄደው ደግሞ አስበው በጣም ብዙ ናቸው ስለዚህ ዛሬ ንቅለ ተከላችን መንግስት በዚህ ዙሪያ ሊያስብበት ይችላል እነዚህ ችግሮች እንዴት ሊከሰቱ ቻሉና የዚህ ችግር ተጠቂ ማን ነው የሚለውን በስፋት ገልጸናል ሴተኛ ዳሪዎችና የማጅራት መቼዎች በአዲስ አበባ የሚል የንቅለ ተከላ እየተበራከቱ ነው ያሉት ተገቢ ወዳልሆነ መስመር እያለ ይሄዱ ስለሆነ ትንሽ ቁጥጥር ሊደረግባቸው ይገባል የሚል እምነት አለ ሰውን በሰላም ወጥቶ መግባት አለበት አይደል እነዚህ ነገሮች ሲበዙ ችግር ሊፈጠር ይችላል መንግስት ያስብበት እንላለን የተለያዩ ቦታና አካባቢዎች ላይ ሆናችሁ ስለምታደምጡን እናቴ ደስ ይለናል ሙዚቃን ስማና አንዳንድ መረጃዎች ምንነግራቸው ደስ ይለኛል ከዛ በፊት እሺ ጧት የሰማሁትን አንድ መረጃ እናውራ እሺ ዜና ላይ ነው የሰማሁት እሺ ተገቢ ያልሆነ ክፍያ በማስከፈል 13 የግል ትምህርት ቤቶች ማስጠንቀቂያ ተሰጣቸው አዎ ማሳት ቆል ልጅን ከማስተማር እኔ አሁንም ከዚህ በኋላ ማረጋው ነገር ያለው ቁጭ አርግ ያስተምራለሁ ይሻላል እንዴ ምንም መነቅነቅ ነው የሚተርፈው እንደዚህ የሚሉት ነገር አለ እሱ ነው የሚተርፈው ይናት ይሻላል የትኞቹ የግል ትምህርት ቤቶች እንደሆኑ በዝርዝር ባይጠቀስም ከቅድመ መደበኛ እስከ መሰናዶ ደረጃ ያሉ የግል ትምህርት ቤቶች ናቸው ተብሏል በዋናነት ማስጠንቀቂያ የተሰጣቸው ለመማሪያ ቁሳቁስ በሚል ተጨማሪ ክፍያ ከወላጆች በመውሰዳቸው ነው አንዳንድ ትምህርት ቤት ብሩን ብሰጠው ልጁ ራሱ ሀብታም ይሆናል ማለት ለንትን ይዘና ይባላል ያለ ምንም ምክንያት እንዴ ነው በጣም ነው አሁን ለምሳሌ አባቴ ልክ አሁን ለሚከፍለው ከፍሎልኝ ቢሆን ኖሮ እንዴ በጣም ነበር ሞዴል ብዙ ነገር አሁን እንዴ አንድ ትምህርት ቤት እስከ 50 ሺህ እስከ 60 ሺህ እየሰማን ነው በአመት ይሄ ማለት በጣም እንዴ አይገባኝም እንዴ 60 ሺህ ብሰጠኝ ይገባኛል ወዲያው ሁሉ ነገር ወላጆች በሆነ ባልሆነው ወጪ ያወጡ ነው የሚገኙት በጣም ብዙ ቅሬታ አሰሙ ከዛ በኋላ ማስጠንቀቂያ ተሰጣቸው 13 ውድ የግል ትምህርት ቤቶች ልንላቸው እንችላለን
ልጆችም ይሄንን አጋጣሚ በመጠቀም ትንሽ የሳንቲም አድ ያደርጉባታል ይጨምሩባታል ስለዚህ አሪፍ የገቢ ምንጭ ሆኖላችኋል ለተማሪዎች ምናምን እንትና ይባላል ቤተሰብ እንደድሮ አይደለም እስቲ ሪሲቱን አምጣም ነው እኛ ግዜ እኔት እዚህ ለኛል 30 ብር ነበር ምን ከፍለውና ፈለክ የማገኘው ኩርኩ አስበዋል ሪሲት ታንጃጃ እንዴ ተመርኩ ታንጃጅ እኮ ቀዳሚ ነው ነው እና እንትና አለ ሪሲት ይዘመር ነበር ሪሲት ካላመጣ አርድ ነው ልዩነቱን ያሰብኩ እንግዲህ 32 ብር በወር በአመት መታው ግፋቢል ከ400 ከ500 አይበልጥም እና አሁን እንግዲህ አስበው በሺዎች ደረጃ ነው 60000 70000 እየሰማን ነውና ከዛ ውጭ ደግሞ ጎን ለጎን በአመት የሚከፈለው ክፍያ 70000 60000 100000 ከዛም በላይ የሚከፍሉ አሁን እና አሁን ያ የውቀት የሚያገኙት የውቀት ደረጃ ብዙዎቹን እና ያለን እኛ ካምፓስ እንገባ የግል ተማሪዎች ነበር እየተጫሩ የሚወጡት የእውነቴን ነው የምናገር የመንግስት ተማሪው በጣም ሰርቫይቭ አድርጎ ጨርሳል የግል ተማሪ የመጡት ግን ቶሎ ነው የሚወጡበት ሁኔታ የነበረውና እውቀቱን ሳይሆን በብሩና ልጆቹ እንደገና ኤክስትራ የሚጠየቁት ነገሮች ለምሳሌ ከሰዓት በኋላ ክላስ አላችሁ ይላል ለዛ ይያለ በግል ይጣናሉ ይላል ወላጆችም ሳንቲም ከመስጠታቸው በፊት ብዙ ነገሮችን ቢያጣሩ ደግሞ የተሻለ ነው እንደገና ደግሞ 13 ትምህርት እየተማርካ ገብቷል በጣም ከባድ እኮ ነው ምንንም ሳትይዘው አልፋለ መጨረሻ ላይና እነዚህ ደግሞ የግል ትምህርት ቤቶች ያበዙታል የትምህርቱን ማይነት ይመስላል በዛ ላይ እንግሊዘኛ ልንግባባ አልቻልንም ቀንሱላችሁ ለማንኛውም በሆነው ባልሆነው ወላጆችን ለወጪ የዳረጉት 13 የግል ትምህርት ቤቶች ማስጠንቀቂያ ተሰጥቷቸዋል እዚህ አዲስ አበባ ላይ የሚገኙት በጣም